እንኳን ወደዚች ዩቲዩብ ቻናል በሰላም መጣችሁ ፓርት 2 ሼር ኢን ዘ ቲዩብ ሂት ኤክስቼንጀር እንዴት እንደምንቀጥል እዚህ ጋር ታያያችኋለሁ ባለፈው ተቆምንበት እንጀምራለን እዚህ ጋር መጀመሪያ እነዚህ ሪኔም አድርገን ሰም ያንዳንዳቸው መጽፍ እንችላለን ይሄ መጀመሪያው ሼር ያ እዚህ ጋር የሳልኳቸው 13 ቲዩቦች አሉ ስለዚህ ሪኔም ዩቲዩብ one two seven የመጨረሻው ቲዩብ 13 ይሆናል ማለት ነው ቲዩብ 13 እዛ ይሄንን ስም ከሰጠን በኋላ ይሄንን ሴቭ ብለን ክሎዝ እንላለን ከዛውን ማሳያቸው ዛሬ በደንብ ዲቴይሊ ሜሽ እንዴት ማድረግ እንችላለን የሚለው ነው ጂኦሜትሪውን በትክክል ከሳልን ከዛ ሜሻችን በትክክል ካደረግነው ከዛ መጨረሻ ላይ የምናገኛቸው ሪዛልቶች በጣም ፕሮፐር ይሆናሉ ማለት ነው ጥሩ ሪዛልት ለማግኘት መጀመሪያ ጂኦሜትሪውን በትክክል መሳል ነው ከዛ ሜሽን በደንብ ማድረግ ነው ያንን ካደረግን አውትፑት ሪዛልታችን በጣም አሪፍ ይሆናል ማለት ነው ስለዚህ መጀመሪያ እነዚህ ላይ ሁለቱ ላይ በጣም ትኩረት ማድረግ አለብን እዚህ ጋር ያው እየከፈተልን መሆኑ እዚህ የሚያሳይ ነገር አለ ስታርቲንግ ሜሽንግ የሚል አለ ስለዚህ እስኪ ከፍ ድረስ እንጠብቀዋለን ቱዩቢን የዚችን ቲዩብ ቻናልን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ እዛ ከሰብስክራይብ ጎን ያለችዋን የደውል ምልክቷንም ተጫኗት በየጊዜው ምልቃቸውን ቪዲዮዎችን ይደርሷቸዋል ስለዚህ በየሳምንቱ አትሊስት አንድ ቪዲዮ እሰራለሁ ስለዚህ እነዛን ቪዲዮዎች እንደዚህ ትምህርታዊ አዘል የሆኑ ቪዲዮዎች ናቸው እቤት ቁጭ ብላችሁ የምትዝናኑበት በዚህ ሰዓት ሁሉም ቤት ቁጭ ባለበት በዚህ በኮቪድ-19 ምክንያት በዚህ ሰዓት እንድንማማር ነው ይሄንን ዩቲዩብ ቻናል የከፈትኩት ዩቲዩብ ቻናልን ያገኛችሁት በሙሉ ዩቲዩብ ቻናሉን ሰብስክራይብ አድርጉት ከዛ መለቃቸውን ቪዲዮዎችን ይደርሷችኋል ማለት ነው
ይሄው እንደምታዩት እዚህ ጋር ነው ቱልኛል ቪዲዮው ስለዚህ መሰራበት ዊንዶው ላይ ከመጣልኝ በኋላ ምንድነው እናደርገው እዚህ ጋር ቀድመ ሳልናቸው ጂኦሜትሮች ነው ሙሉ ቁጥራቸው የሰጠነው አለ እዚህ ጋር ስለዚህ መጀመሪያ ባይ ዲፎልት በተሰጠን ወይም ባለው ሳይዚንግ ላይ በራሱ ላይ ጄኔሬት ሜሽ እንላለን እዚህ ጋር ሜሻችንን ጄኔሬት እናደርጋለን ባይ ዲፎልት እዚህ ጋር ትንሽ የሚቆየው እዚህ የዩቲዩቦቹን ፓርት ትንሽ ላውዛውት ነው እናንተን ያው ፓተርን ማድረግ እንዴት እንችላለን ሼል እንደ ዩቲዩብ ኤክስቴንጀርስን ሰራ የሚለውን ነገር እንዳሳያችሁ ብየ ነው ቁጥሩን ያበዛውት ስለዚህ ዩቲዩባችን በጣም ብዙ ከሆነ እንደዚህ ፓተርን ያደረግን መስራት እንችላለን በቀላሉ እሱን ነገር ላታያችሁ ብየ ነው 13 ያሳደቁት እንጂ አሳንሽው ሰራው ይሄን አክላይ አቆየኝም ነበር አሁን ሜሽንግ ደን ያለኝ ነው አሁን ሜሽውን ነው ይሄንን ይመስላል ሜሻችን ነው ይሄንን ይመስላል ማለት ነው ይሄንን ይመስላል ሜሹ አንዳንድ ጊዜ ፕሮጀክት ምናምን ስትሰሩ እነዚህን ፋይሎችን ወይም የሜሽውን ፎቶ መውሰድ የምትችሉ ከሆነ ከዚህ ላይ እንትኑን መውሰድ ይቻላል ፎቶውን ብቻ ሴቭ አድርጋችሁ የምትወስዱበት መንገድ አለ ስለዚህ ሴቭ ፒክቸር የሚል ዳታ ትፈልጉና ስለዚህ ያንን እንትኑን ፒክቸሩን ሴቭ አድርገን እዚህ እንትናችን ፕሮጀክታችን ውስጥ ማስገባት እንችላለን ማለት ነው ዘን በመቀጠላውን ምንድነው የምናየው እዚህ ጋር ሼሏን ሃይድ እናርጋትና ጂና ሃይድ ቦዲ እንበላት ከዛ ዩቲዩባችን ይሄን ይመስላል ዩቲዩባችን 13 ዩቲዩቦቻችን አሉን እዚህ ስለዚህ እነዚህን ዩቲዩቦች ፋይን ሜሽ እንዲሆኑ ምንድነው እናረጋቸው ሜሽ ውስጥ እንገባለን ከዛ ኢንሰርት ብለን ሜቶድ እዚህ ናው ሴሌክሽን የሚለው ላይ ክሊክ እናደርግና እነዚህ ሁሉንም ቲዩቦች እንመርጣለን ማለት ነው ኮንትሮል እንጫንና ከዛ እነዚህ ሁሉንም ቲዩቦቻችንን እንመርጣቸዋለን እነዚህ 13ቱን ቲዩቦቻችንን መምረጣችን እርግጠኛ ስንሆን አፕላይ እንላለን እዚህ ጋር ያው 13 ቦዲስ ይላል ከዛ እዚህ ጋር አውቶማቲክ የምትለዋን ሜቶድ እዚህ ጋር መቀየር ኤክሳ ኦር ቴትራ ሄድሮንስ ማድረግ እንችላለን በመፈልገው ማለት ለምሳሌ እኔ ቴትራ ሄድሮንስ እንዲሆንልኝ ነው የምፈልገው ዴን እዚህ ላይ ጄኔሬት ላለው ማለት ነው ለእናንተ እዚህ ጋር እንደምትቻቱ አሁን በቴትራሄድራል ሜሽ አድርጎልኛል ይሄንን ይመስላል ማለት ነው ሜሹ በቴትራሄድራል ሜሽ አድርጎልኛል ስለዚህ አሁን ይሄንን ካደረገልኝ በኋላ እዚህ ጋር መጣና ሼሏን ሸውላት አለው ሸው ቦዲ ስለዚህ
ያው አምስቱን በፍላችን ከዛ 13 ቲዩብ እና ከዛ ሼላችን ይሄንን ይመስላል ማለት ነው። አጠቃላይ ይሄንን ከመሰለ ቀጣይ ምንድን ነው የምናደርገው? እዚህ ጋር ኢንሰርት ኔም እንሰጣለን ማለት ነው። ክሬት ኔም እናደርጋለን። ስለዚህ ክሬት ኔም ለማድረግ መጀመሪያ ፌዝ መርጥና ይሄ የሼሉ ኢንሌት ነው። የሼላችን ኢንሌት ክሬት ኔም የምንለውና ከዛ ሼል ወይም በሼሉ በኩል ኮልድ ፍሉን ነው የሚገባው። ስለዚህ ኮልድ ፍሉት ኢንሌት እንበለው ከአውትሌቱ ለመለየት በዚህ ጋር አውትሌት ከዛ እነዚህን ዩቲዩብ ቱባችን ደግሞ ሁሉንም ቱቦችን መርጠና በአንድ ጊዜ በጥንቃቄ እነዚህን ቲዩቦችን መርጣቸዋለን። መጀመሪያ ፌስ መርጠን ከዛ እያንዳንዱ ቲዩቦችን ኮንትሮል ተጭነን ኮንትሮል እንጫላለን። እችኛዋን ቲዩብ እዚህ ላይ የማሳያችሁ ካውንተር ፍሎን ይሆናል ማለት ነው። ስለዚህ ካውንተር ፍሎ ሲሆን እዚህ ጋር ይሄ የኦቱ አውትሌት ይሆናል ማለት ነው። አውትሌት ከዛ ይሄን ሮቴት እናደርግና ዴም ፌዝ ካውንተር ፍሎ የምንለው የዳይሬክሽናቸው ኦፖዚት ከሆነ ነው። ፓራላል ፍሎ የምንለው ደግሞ የሁለቱም ፍሎዎች ዘ ሴም ዳይሬክሽን ከሆኑ ፓራላል ፍሎ እንላቸዋለን። ይህ የሆት ኢንሌት ይሆናል ማለት ነው። ሆት ኢንሌት ከዛ ቺናውን እዚህ ጋር መጠን ኔም ሴሌክሽን ኮልድ ኢንሌት ያው በዚች በኩል መሆን ያሳየኛል። ኮልድ አውትሌት በዚች በኩል የሼሉ አውትሌቱ ሆት አውትሌት በዚህ ጋር ናት። የሆት ኢንሌት ኢንዲኬት የሚያደርገው ያው በዚህ በኩል ነው ማለት ነው። ዜን ይህንን ካደረግን በኋላ እዚህ ጋር አፕዴት እንልና ሜሻችን አፕዴት እንላለን። ዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉት። አጠገቡ ያለችዋንም የደውል ምልክትን ተጭናችሁ የምለቃቸውን ቪዲዮዎች በየጊዜው እንዲደርሷችሁ። ስለዚህ የሼል እንደ ቲዩብ ሂት ኤክስቼንጀር ሜሽንጉ ይሄንን ይመስላል። በቀጣይ ደግሞ ሴታፕ እንዴት እንሞላለን በሚለው ቪዲዮ እንገናኛለን። ስለተከታተላችሁ እና ቪዲዮን ስለተመለከታችሁት አመሰግናለሁ።